በየሰዓቱ አንዳንድ ደቂቃ ብታደርጉ እንደዚህ በየሰዓቱ አንዳንድ ደቂቃ ብታደርጉ ሌላ ቤስት ነገር ሊገራችሁ ፋስተስት ዌይ አብሮ ክሊር ለማድረግ ወደ 46 የሚሆን ጥናት የተደረገበት ዮኒንግ ማዛጋት እናዛጋት አሁን አይ ኖ ዳት የባህል እንትን አለው አብሮ ሰይጋው ነው ትልትሉ ትችላላችሁ ግን 10-15 ጊዜ ጀስት በጣም ዲፕሬስ በጣም እንትን ስትሉ 10-15 ጊዜ አይንባችሁ እስኪወጣ ድረስ አድርጉት በግላችሁ Yawning, the fastest way of clearing your mind, mazagat. And that, mokro, sit down please.